ጤና ይስጥልን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ላለማስራት ነኝ። አብራችሁን ቆዩ። አዲስ አበባ ሀገረ ስብከት በቃሊቲ ክፍለ ከተማ በሚገኘው ቅዱስ ሚካኤልና ቁስቋም ማርያም ቤተክርስቲያን እመቤታችን ከተወደደ ልጇ ጋር ከስደት የተመለሰችበት ዕለት በድምቀት ተከብሮ ውሏል። ዲያቆን መስፍን ገብረ ጻድቅ። በአዲስ አበባ ሀገረ ስብከት በቃሊቲ ደብረገነት ቅዱስ ሚካኤልና ቁስቋም ማርያም ቤተክርስቲያን የቁስቋም ማርያም አመታዊ ክብረ በዓል ዳር 6 ቀን 2014 ዓ.ም ተመረጠ በድምቀት የተከበረ ሲሆን በእለቱም ሊቃውንተ ቤተክርስቲያን አባቶች፣ ካህናት፣ የአዲስ አበባ የገዳማትና የአድባራት አስተዳዳሪዎች፣ ሰንበት ትምህርት ቤት ዘማሪያን፣ በርካታ ምዕመናንና ምዕመናት የበዓሉ ተሳታፊ ሆነዋል። በእለቱም የደብሩ ሊቃውንተ ቤተክርስቲያን አባቶች፣ ካህናትና ሰንበት ትምህርት ቤት ዘማሪያን እለቱን የሚስማማ ያሬዳዊ ዜማ ያቀረቡ ሲሆን መጋቤ ሃይማኖት መምህር የማነ ተስፋዬ ትምህርተ ወንጌል ሰጥቷል። የቃሊቲ ደብረገነት ቅዱስ ሚካኤልና ቁስቋም ማርያም ዋና አስተዳዳሪ መላከ ብርሃን ኢሳያስ አበራ ህዳር 6 ስለሚከበረው በዓል እንደሚከተለው ገልጸዋል። እንግዲህ ዛሬ የጽጌዋ መጨረሻ በዓል ናት። የጽጌዋ በዓል ናት። እንግዲህ ማቴዎስ ወንጌል ምዕራፍ 2 ከቁጥር 19 እንደተናገረው ልጅሽን የሚፈልገውን ሄሮድስ ሙተዋልና ተመየጢ ተመለሽ ወደ አገርሽ ብሎ በማቴዎስ ወንጌል በቅዱስ መጽሐፍ ምዕራፍ 2 ቁጥር 19 ያስረዳናል። እንግዲህ የዛሬ ታሪኳን እመቤታችን ቅድስት ድንግል ማርያም ከስደቱን የተመለሰችበት የደብሩ ዋና ጻፊ ላይከ ሰላም አይነ ኩሉ ካሳ እና የደብሩ ሰባኪ ወንጌል በደብሩ እየተሰሩ ስላሉና ለወደፊት ለመሰራት ስለታቀዱ ልማታዊ ስራዎች እንዲህ ሲሉ አብራርተዋል። ደብሩ ሰፊ በይዞታ ካርታ የተረጋገጠ ሰፊ የልማት ቦታ ያለው ደብር ነው። ሰበካ ጉባኤውም ህንጻ ሰሪ ኮሚቴውም የተሟላ ሁሉ ነገር የተሟላ ያለበት ደብር ነው። ለምሳሌ ከዚህ በፊት የተሰሩ ስራዎች በዚህ በኔ በዋና ጸሐፊነት የአንድ ዓመት ከስድስት ወር ቆይታ ለመግለጽ ያክል በዚህ በደብር ውስጥ ፈውስ ፈልገው የሚኖሩ በጣም በብዙ ሺህ የሚቆጠሩ ጸበልተኞች ባልተመቻቸ ቦታ ላይ ለብርድና ለዝናብ ቀን ለሐሩር ሌሊት ለቁር የሚጋለጡበት ሁኔታ ነበረ። ወደ 145 ካሬ ሜትር የሚሆን ቦታ ላይ ለሴቶች ለብቻ፣ ለወንዶች ለብቻ፣ ለመጨረሻ ደግሞ ራሳቸው ማንቀሳቀስ ለማይችሉ በሰው እርዳታ ለሚንቀሳቀሱ ለአቅመ ደካሞች ሶስት አዳራሽ በመስራት በ145 ካሬ ሜትር ላይ ሰበካ ጉባኤ አስተዳደር ጽሕፈት ቤቱ ይህን ያመቻቸበት ሁኔታ ተፈጥሯል። ከዛ በመቀጠል አሁን ከጀርባ የምታዩትን እንደዚሁ ከመቶ ካሬ ሜትር በላይ የሚሆን ወደ አራት አዳራሽ ያለው ብዙ ምእመናን ወደዚህ ቦታ ከውጭም ከሀገር ውጭም ከሀገር ውስጥም ወደዚህ ቦታ ፈውስ ፈልገው ከእግዚአብሔር ጋር ራሳቸውን ለማገናኘት የአርምሞ የጸሎት ቦታ ስለሚያስፈልጋቸው ሰበካ ጉባኤ ጽሕፈት ቤቱና የደብሩ ልማት ኮሚቴ ይህም በመረዳት እዚህ የምታዩት ከጀርባዬ ጋር መቶ ካሬ ሜትር ላይ ወደ አራት አዳራሽ የሚሆን ደረጃውን የጠበቀ የአርምሞ ቦታ ኤኒ ታይም ማንኛውም ሰው መጥቶ እዚህ ከፈጣሪው ጋር በአርምሞ የሚገናኝበትን ሰፊ የሆነ የልማት ስራ እየሰራ እንገናኛለን። የልማት ስራዎች እንደምናየው ከፊት ለፊት ላይ ሁለገብ አዳራሽ ተጀምሯል። በጅምር ያለው አላለቀም። እንደገና ደግሞ ከቤተልሔሙ ጀርባ አርምሞ ማለት ሰዎች ከማንም የማይገናኙበት ከእግዚአብሔር ብቻ የሚነጋገሩበት አርምሞ ማለት ያው ዝምታ ነው። በዝምታ ብቻ እግዚአብሔር የሚያገለግሉበት የልማት አዳራሽ ከዚህ ከቤተልሔሙ ጀርባ ተጀምሯል። ያም እየተሰራ ነው ያለው። ሌላ እንግዲህ ደግሞ ትልቁ አንገብጋቢ ደግሞ ቤተክርስቲያኑ ቅዱስ ገብርኤል በዚህ ማዶ አለ። ቅዱስ ገብርኤልና እመቤታችን የሚያገናኛቸው መንገድ አለ። ያ መንገድ ተበላሽቷል፣ ውሃ በልቶታል። ውሃ ነው ማሻ በከረምት ማንም ሊንቀሳቀስበት አይችልም። ስለዚህ ያንንም አሁን ቅድም ተገልጧል። ያ ማን ነው መንገዱን ለማሰራት እዚህ ክፍለ ከተማውም ቃል ተግባብተው ያንን ለማሰራት እቅድ ላይ ያለ ነው። ምክንያቱም ይሄ በጨለማ ሰዎች እንደ ልብ ስለማይሄዱበት ማታ ለስብከት ለአገልግሎት ከዚህ ሰፈር ይልቅ ከቃሊቲ የሚመጡት ከገብርኤል አካባቢ እዚህ በርታ ሰፈር የሚመጡ ሰዎች በጣም ብዙዎች ናቸው። ስለዚህ እነዚያ ደግሞ መንገድ ካልተሰራላቸው በዚህ በጨለማ ውስጥ ለመሄድም ለመውጣትም ለመግባትም በጣም ያስቸግራል እና ትልቁ
ትልቁ አሁን ይችግር የገጠመን እንቅፋት ይሆነን ይሄ የመንገዱ ጉዳይ ነው። ስለዚህ ይሄ ነው ለማትሳካቤን የተለመየ ለም ያለው ማለት ይቃልቲ ደብረገነት ቅዱስ ሚካኤልና ቁስቋም ማርያም ቤተክርስቲያን ሰባኪ ወንጌል የሆኑት ላይከ ወንጌል መምህር ኢሳክ ኪዳነ የቦታውን ታሪካዊነት ከገለጹ በኋላ ተአምረኛውና ፈዋሽ ጸበል በመኖሩ ሰዎች ከተለያዩ በሽታዎች እየተፈወሱ እንዳሉ ተናግረዋል። ከመቶ ዓመት በፊት የነበረ ጸበል ነው እና በዚህ ቦታ ላይ መቤታችን በድንኳን አካባቢ ነበረች። በድንኳን አካባቢ ስትቆይ ከድንኳኑ ታቦቱን ይዘን ስንወጣ እዚች ጋር ስደርስ ቆማ አልሄድም ብላ፣ ከዛም በኋላ ታቦቱ ወደ መንበሩ ሲመለስ ባጭሩ በዛ መንበሩ ላይ ንብ መጥቶ ዘበኛም ጠበቃም አልነበረም። ንብ መጥቶ በዛ በጽላቱ ወይም ደግሞ መንበሩ ላይ አርፏል። ከዛም በኋላ በዚህ ቦታ ላይ የመጀመሪያ አንድ አባት አሉ ካህን። የመጀመሪያ አይናቸው እሳቸው አይን በራ አይናቸው በርቷል። እንደገና ደግሞ ዲያቆን አለ እሱም እንደዚሁ ከሽባን የተተረተረ ነው። በአይኔ ያየሁት በጣም ብዙ ነው። 20 ሙት ሞተ የነበሩ 20 ሞት ሰዎች ከሞት ተነስተዋል። ከሀያ ሙት እንደውም አንዷ ፎቶን ይዣለሁ ኪሴ ውስጥ። ይቺ ልጅ ሞታ 4 ሰዓት የተገነዘች ከቀኑ 10 ሰዓት ነው ነብስ ከስጋዋ ተመልሶ እንደገና ተነስታ ቆማ ለመመስከር የበቃችው እና 20 ሙት ሲነሳ በዚህ ውስጥ የሶስት ዓመት ልጆች ሁለት ናቸው። የአምስት ዓመት አራት ልጆች ናቸው። ሌሎቹ 15 20 30 40 ዓመት እድሜ ያላቸው ናቸው። እና በዚህ ቦታ ላይ ታቦታ ታምረኛ ታቦት ናት። ደብረገነት ቅዱስ ሚካኤልና ቁስቋም ማርያም የመጀመሪያ ሚካኤል ነው። ቀጥሎ ግን መቤታችን ቁስቋም መጣ ነው። ቁስቋም ማለት ያው ቦታው ነው፣ ደብር ማረፊያ ተራራ ማለት ነው። እና በዚህ ቦታ ላይ በአጠቃላይ ባጭሩ የተፈወሱ 521 አይነ ስውር አይኑ በርቷል። እንደገና ደግሞ ዛሬም ጭምር አሁን ቅድም ራሱ ገና የሚጠብቁኝ አሉ። ልጆች ወልደው መሀን የነበሩ ሐኪም አትወልዱም ሲሏቸው ተስፋ ያስቆረጧቸው ግን አሁን እንኳን ሁለት ሶስት ሰዎች ይጠብቃሉ። በአጠቃላይ 536 መሀን የነበሩ ልጅ ወልድ ታቅፏል። በእነዚህ ውስጥ 36 ሙስሊም ከተለያየ ከልጅ ከመውለድም ከተለያየ በሽታም ተፈውሰው ወደ ኦርቶዶክስ ተዋህዶ እምነት መጥተው ተጠምቀዋል። በመጨረሻም በአድባራትና ገዳማት አስተዳዳሪዎች ቃለ ምዕዳን የበዓሉ ፍጻሜ ሆነዋል። በደቡብ ኦሞ ሀገረ ስብከት በሰሜን አሪ ወረዳ አዲስ የተመሰረተው የቅድስት ኪዳነ ምሕረት ሕንፃ ቤተ ክርስቲያን ተጠናቆና ተባርኮ ቅዳሴ ቤቱ ተከበረ። መምህር ማርቆስ ጠበቃ ያዘጋጀውን መምህር ጌታቸው በቀለ እንደሚከተለው ያቀርበዋል። ህዳር 4 ቀን 2014 ዓ.ም ብፁዕ አቡነ ፊሊጶስ የደቡብ ኦሞ ሀገረ ስብከት ሊቀጳጳስ፣ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የበላይ ኃላፊ ሊቀጳጳስና ፕሬዚዳንት ከአዲስ አበባና ከሀገረ ስብከቱ የተጋበዙ ልዑካን አስከትለው ወደ ቦታው ሲያቀኑ ምዕመናን በየመንገዱ እየወጡ አቀባበል ከማድረጋቸውን በላይ ልዩ ልዩ ስጦታዎችን በማበርከት አባታዊ ቡራኬ እየተቀበሉ በክብር አጅበዋቸዋል። በዚህ ዕለት ሕንፃ ቤተ ክርስቲያኑ ተባርኮ ታቦተ ሕጉ እንዲገባ ሆኗል። ህዳር 5 ቀን 2014 ዓ.ም ከታቦተ ሕጉ ዑደት በኋላ በተከናወነ መርሃ ግብር የሰንበት ትምህርት ቤት ወጣቶች ያሬዳዊ ዜማ አቀርበዋል። በማስከተልም ከጠቅላይ ቤተ ክህነት የተጋበዙት መጋቢ አዲስ ቃለ ጽድቅ አሰፋ ትምህርተ ወንጌል ሰጥተዋል። በልማት ዛሬ ቀድሶታል። ህይወት ታገኙበታላችሁ፣ ልጅነት ታገኙበታላችሁ፣ ከአምላካችሁ ትገናኙበታላችሁ፣ ከመቤታችን ትገናኙበታላችሁ። በመንግሥተ ሰማያት ወንጌል ለአባቶቻችሁና ለእናቶቻችሁ ካስተማሩት ጋራ ከጣዖት አምልኮ ህዝቡን ካራቁት ከትግራይ ሃይማኖት ጋር በመንግስተ ሰማያት ትገናኙበታላችሁና እድለኞች ናችሁ። ስለ ህንፃ ቤተ ክርስቲያኑ ግንባታ ሂደት በተመለከተም በህንፃ ሰሪ ኮሚቴ ሪፖርት ቀርቧል። በቤተ ክህነቱ ስር የሚተዳደሩ 5 አጥቢያ ቤተ ክርስቲያናት የጎዛ ቅድስት ማርያም ቤተ ክርስቲያን፣ ኦትላ ቅድስት ሥላሴ ቤተ ክርስቲያን፣ አፋሮ ቅዱስ መድኃኔዓለም ቤተ ክርስቲያን፣ ዝፍቲ ቅዱስ ሚካኤል ቤተ ክርስቲያን እና ሰፈራ አቡነ ተክለ ሃይማኖት ቤተ ክርስቲያን ሲሆኑ 17 ስብከት ኬላዎች የሚባሉት አንደኛ መሎራሻ፣
ፌራ ውርክሽ አላግቻ በርጌዳ ሻራ ዶላ ማሽተል ገምቲያጨት አምቢ ዋላ አመርሻ ጋማኩራ ሲዶ ማጣዛብርና አይማቶን ጭልሻ ናቸው። በሶስተኛ ደረጃ የገቢ ምንጫችን የመንግስት ሰራተኞች ናቸው። እነሱም ያከባቢ ተወላጅ ይሆኑ ከሌላም አከባቢ በመንግስት ስራ ወደዚህ አከባቢ መጥተው የሚኖሩ የኦርቶዶክስ ሃይማኖት ተከታይ የሆኑ ሁሉ ከደሞዛቸው 10% በመቁረጥ ህንጻ ቤተክርስቲያኑን ገንብተዋል። በእለቱ በክብር እንግድነት የተገኙት የወረዳይ መንግስት ስራ ኃላፊዎችም መልእክት አስተላልፈዋል። እኛም ባሪዎች ተነስተን እንሰራለን በማለት ሲትነሱ በእውነት እግዚአብሔር አምላክ ቤተክርስቲያኑን ልጆች ረቱ ታላቅ ስራውን ሰርቷልና ስለዚህ ስራው እግዚአብሔር አምላካችን ክብር ምስጋና ይልታ ውዳሴ ለታላቁና ለገናናው ስሙ ይሁን። ይህን ህንጻ በአራት ወር ውስጥ እንድትገነቡ አቅምና ገንዘብ የሆነው ሁሉ በእጁ ሁሉ በደጁ የሆነው የፈጣራችን ስጦታ ነውና እኔ እጅግ በጣም ደስ ብሎኛል። እንኳን ደስ አላችሁ ላለው በድጋሜ ለዚህ በዓል ተጋብዛችሁ የመጣችሁ እናቶች፣ አባቶች፣ ወንድሞች፣ እህቶች ለታሪካዊ ቀን ለዚህ በዓል በሰላም እንኳን አደረሳችሁ አደረሰን። እኛ እንደ ከተማ አስተዳደር ይህ በዓል ካለፉት በዓላት በጣም ለየት የሚያደርግ ነገር ነው ብዬ ነው የምወስደው። በህንፃ ግንባታ ሂደት ከፍተኛ አስተዋጽኦ ላደረጉት አካላት ሰርተፍኬት የተበረከተ ሲሆን ብፁዕ አቡነ ፊሊጶስ የማጠቃለያ ትምህርትና ቃለ ቡራኬ ሰጥተዋል። በዚህ አገልግሎት ያገለገላችሁን የመንግስት ኃላፊዎች፣ የጸጥታ ኃላፊዎች እንደዚሁም በመዞዝ በልዩ ልዩ መንገድ ቤተክርስቲያንን እያገለገላችሁ ያላችሁ የቤተክርስቲያን አምላክ የሰማይና ምድር ፈጣሪ ከፍ ከፍ ያድርጋችሁ ይጠብቃችሁ ቤታችሁን ህይወታችሁን ኑሯችሁን የተስተካከለ ያድርግልን። የሩሲያ ኦርቶዶክስ ቤተክርስቲያን በኒውዮርክ በሚገኘው የቅዱስ ፍላርሚን ዩኒቨርሲቲ የመጽሐፍ ቅዱስ ሳጥናን ላይ ያተኮረው ጥናት አካሄደች። በሩሲያ ኦርቶዶክስ ቤተክርስቲያን የውጭ ግንኙነት ኃላፊና የቮሎኮላምስክ ሜትሮፖሊቲያን ሊቀ ጳጳስ የሆኑት ብፁዕ አባ ሂላሪያን በተገኙበት በተዘጋጀው ጥናት ላይ የወቅታዊ የመጽሐፍ ቅዱስ ጥናት ዘርፍ አቀንቃኝ የሆኑ ምሁራንም በተጋባዥነት ታድመዋል። በወቅታዊ የመጽሐፍ ቅዱስ ጥናት ዘርፍና በኦርቶዶክስ ቤተክርስቲያን ምሁራን መካከል ይህንን አይነት የውይይት መድረክ መዘጋጀቱ ጠቃሚ ከመሆኑን ባሻገር ትውፊታዊ የትርጓሜ ስልትን በተመለከተ በሁለቱ መካከል ያለው ልዩነት የሚያጠራና የቤተክርስቲያኗን አቋም የሚያሳይ ነው በማለት ተሳታፊዎቹ ገልጸዋል። በመጨረሻም ብፁዕነታቸው ኦርቶዶክሳውያን የመጽሐፍ ቅዱስ ጥናት አጥኚዎች የቤተክርስቲያኒቷን ዶግማ መሰረት በማድረግ ማጥናት እንደሚገባቸው በማሳሰብ አውደ ጥናቱን በጸሎት ፈጽመዋል። የቅዱስ ፍላርሚን ዩኒቨርሲቲ እንደ አውሮፓውያን አቆጣጠር በ1938 የተመሰረተ ስመጥር የነገረ መለኮት ከፍተኛ የትምህርት ተቋም መሆኑ ይታወሳል። ከሩሲያ ኦርቶዶክስ ቤተክርስቲያን ድረገጽ የተገኘውን ዘገባ ያዘጋጀችልን ባልደረባችን ኤርሞን መለሰናት። ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ዜናውን ያቀርብኩላችሁ ዲያቆን ሙላ ለማስራት ነኝ። ጤና ይስጥልን።